ሰዎቹ እርባታ ዘርፍ ከተሰማሩ ነዋሪዎች መካከል አንዱ ወጣት በዛቢ ባልቻ እንደምለን ተከራይቶ በሚኖርበት ግቢ ውስጥ የቤተሰብ ጉልበት አቀናጅቶ በመጠቀም የተለያዩ የግብርና ምርቶችን በማምረት በሁለት ወር ጊዜ ከ12 ብር በላይ ገቢ ማግኘት ችሏል የተለመዱ ጓሮ ተክልቶች አሉ በቆሎ አለ አዱንጓሪ አለ ከትንሽ ከምጥምጣ አንስቶ አሁን ጎመን የተለያዩ ነገሮችን ከጓሮ መጠቀም ጀምር ያለው በደንብ ከገበያ ሳልወጣ ባለቤትም ቢሆን ከጓሮ እየተጠቀመች ነው አሁን ላይ ከአምስት መቶ በላይ የዶሮ ጫጩቶችን በማሳደግ ለምርት እንድበቁ በማድረግ ላይ እንደሚገኝ ገልጾ በቀጣይ በስፋትና በጥራት በግብርና የልማት ስራ ላይ ለመሳተፍ የባለድርሻ አካላት እገዛ ወሳኝ መሆኑንም አስታውቋል አሁን ዋናው ተግዳሮት ብ ያሰብኩት ቦታ ነው ቦታ እጥረት ነው ከዛ ያለፈ ውሃ ነው በጣም እየቸገረኝ ያለው ውሃ ነው ከዛ አልፎ አሁን ቅድም ያነሳው ከማብራት ጋር ያለ ነገር ተግዳሮት ነው ከዛ ያለፈ በስራ ላይ በቃ መብረታት ነው ብዙ ችግር የሚሆን ነገር አይታይም በከተማው በማበር በመደራጀት የወል መሬቶችን በመከራየት የተለያዩ የግብርና ስራዎችን እያከናወኑ ከሚገኙ ወጣቶች መካከል አንዱ የሆነው ወጣት እንዳውኮተ ከራስ ተጠቃምነት ባሻገር የአካባቢውን ገበያ በማረጋጋት በኩል የድርሻውን እየተወጣ እንዳለም ይናገራል ከገጠር አርሶ አደር ትናንሽ ምርት ነው የሚያወጣው የሀሳቢ ሲቀር ከወላይታ ነው የሚያመጡት ከኦሮሚያ ክልል ነው የሚያመጡት ያነ ሲያመጣ አንድ ኪሎ ቲማቲም እስኪ 50 60 ብር ነው የሚሸጠው አሁን ድም ገበያውን አረጋግቸው ያው የኔ አላማም አንዱ ይሄ ነበር የማይበሩ አላማ መንግስት ለዛ ነበረ የገበያው ሁኔታ እንዲያረጋጋ ነበረ አሁን ኪሎን እስከ 15 ብር ነው የምናደርገው እናደርገው ሽንኩርት 50 አይነበሩን ባለፈው ብር ነው ያወጣውት። በ35 ብር ነው ሌላ ገጠር አካባቢ አሁን ማምረት በሚችሉበት አካባቢ ላይ ኪሎ 30 50 ብር ሲሸጥ እኛ ይዘው ከተማ በ35 3 ብር ነው ይሸጥ ነው ስለዚህ ገበያውን አሁን ይያረጋጋን ነው በተርጫ ከተማ ከ338 ሄክታር በላይ ማሳ በከተማ የግብርና ዘርፍ ለማልማት የተቻለ ሲሆን በዘርፉ ለተሰማሩ ነዋሪዎች ተገቢ የሆነ ሙያዊ የድጋፍ ስራ እየተደረገ እንደሚገኝም የሚመለከታቸው የስራ ኃላፊዎች ገልጸዋል ማሟላት ያለባቸው ደረጃ ላይ ዝግጅት እያደረጉ ነው አለው ይህንን ማዘጋጀውም ከእኛ ጽፈት ጋትን ተናቦ እየሰሩ ያለበት ህደት አለ የተቀናጀ በዶሮም በደን ዛፎችም ሌላው ደግሞ በፍራፍሬ ዛፎችም የተለያዩ ስራዎች እየሰራ ስለሆነ በትንሽ ማሳ ን ማልማት ከቻለ ምን አክል ሌሎቹ ደሞ ሰፊ ማሳ ያዙ ሰዎች መጠቀም ይችላሉ የሚል ለተሞክሮ መቅረብ የሚችል ስራ የጀመረ ስለሆነ በከተማ ግብርና ስር ይሄንን ደግሞ የጠየቃቸው ጥያቄዎችን ለማማላት ዝግጁ ነን እንደ ሀገር ውድነትን የዋጋ ግሽበትን የምግብ ዋስትናን ለማረጋገጥ የጠቅላይ ሚኒስትር ጽፈት ቤት የዘና ቀናት እቅድ በማቀድ በርካታ ስራዎች እየተሰሩ ይገኛሉ ይህም ደግሞ እንደ ተርጫ ከተማ ያንን እቅዶችን ወስደን እቅድ አቅደን በርካታ ስራዎችን እየሰራን ይገኛለን ከዛም ጋር በተጋያዘ የጓሮ አትክልቶችን የዶሮ እርባታዎችን ሌሎችንም ከተማ ውስጥ በትንሽ ቦታ በስፋት በጥራት ማምለት የምንችላቸውን ልማት ስራዎችን እየሰራ እንገኛለን ያንንም እንደ ተቋም ደግሞ እኛ እንደ መንግስት ኮሚኒኬሽን ጽፈት ቤት በበርካታ አውታሮች ሚዲያ አውታሮች እያስተዋወቅን እየሰራ እንገኛለን የተርጫ ከተማ አስተዳደር ከንቲባ አቶ ብራኑ ጎደቶ እንደሚሉን እንደ ሀገር የተያዘውን የምግብ ዋስትናን ለማረጋገጥ እና የምርት ጭማሪ እንዲኖር የሚያግዙ ተግባራት ተለይቶ እየተሰሩ ሲሆን በተለይም በከተማ የግብርና ዘርፍ ለተሰማሩ ዜጎች የሚደረግላቸውን ይገዛ አጠናክረው እንደሚቀጥሉም ተናግረዋል ምርቱ ለማህበረሰባችን ተደራሽ እንዲሆንና የገበያ ስር እንዲፈጠርላቸው ታስቦ ሼድ እስከ ማመቻቸት እስከ መስጠት ተደርሷል በዛውም ልክ የማህበረሰባችንን ችግር በተቻለ መጠን እየቀረቡ ይገኛሉ ምርት በደረሰ ቁጥር ማለት ነው